ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት ከጎብኚዎች ሀገራት መካከል የተባበሩት አረብ ኤምሬቶች ከቀዳሚዎቿ አንዷ ናት በወቅቱ ጠቅላይ ሚኒስትሩ ለሶስት ቀናት ባደረጉት ይፋዊ ጉብኝታቸው የተጀመረው ወዳጅነት እስካሁንም ተጠናቅሮ ቀጥሏል ጠቅላይ ሚኒስትሩ በወራት ልዩነት ተመልሰው ወደ አረብ ኤምሬቶች ያቀኑ ሲሆን የኤምሬቶችም ልኳኑን በተደጋጋሚ ወደ አዲስ አበባ ልካለች ለመሆኑ ኢትዮጵያ ከተባበሩት አረብ ኤምሬቶች ምን አተረፈች ምንስ ለማትረፍ ይሆን የሚለውን በሰፊው ልንዳስሰው ወደናል እንድትከታተሉን ግብዣችን ነው እንደ አቆጣጠር በ2018 የውጭ ጉዳይ ሚኒስትሯን ሼክ አብዱላህ ቢን ዛይድ አል ወደ አዲስ አበባ በመላክ ከኢትዮጵያ ጋር በርካታ ዘርፎች የመግባቢያ ሰነድ ተፈራርማለች በወራት ልዩነት ደግሞ በወቅቱ የአቡዳቢ ልዑል አልጋውራሽ መሐመድ ቢን ዛይድ አዲስ አበባ መግባታቸውም የሀገራቱን ትብብር የማሳደግ ፍላጎትን ማሳያ ተደርጎ ተወስዷል የቀድሞው አልጋውራሽ የአሁኑ የተባበሩት አረብ ኤሚሬቶች ፕሬዝዳንት መሐመድ ቢንዛይድ ባለፈው ሳምንት በድጋሚ ኢትዮጵያን ጎብኝተዋል ኤርትራዊ የፖለቲካ ተንታኝ አብዱራማን ሰዒድ አቡ ሐሻም ሁለቱ መሪዎች በተለያዩ ጊዜያት ያደረጓቸውን ጉብኝቶችን በመጥቀስ ፕሬዝዳንቱ ከጠቅላይ ሚኒስትር አብይ አህመድ ጋር ጥሩ ግንኙነት እንዳላቸው ያነሳሉ ጠቅላይ ሚኒስትሩ ወደ ስልጣን በወጡ ማግስት ከኤርትራ ጋር የሰላም ስምምነት እንዲፈራረሙ ግዛታቸውን ማንሳታቸውን አስታውሰዋል የተባበሩት አረብ ኤምሬቶች በኢትዮጵያና በኤርትራ መካከል ሰላም እንዲወርድ ላበረከቱት አስተዋጽኦ ለጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንት ለፕሬዚዳንት ኢሳያስ አፈወርቂ የሀገሪቱን ከፍተኛ የክብር ሽልማት አበርክታለች ኤምሬቶች ከኤርትራ በተጨማሪ ኢትዮጵያ ከሱዳንና እና ከግብፅ ጋር ያላትን አለመግባባት ለመፍታትም በተደጋጋሚ ሞከር አድርጋለች ኢትዮጵያ ግብፅና እና ሱዳን በህዳሴ ግድብ ዙሪያ ከስምምነት እንዲደርሱ የተለያዩ ጥረቶችን ማድረጓም አይዘነጋም አቡዳቢ የኢትዮ ሱዳን የድንበር ውዝግብ በዲፕሎማሲያዊ መንገድ እንዲፈታ ለማድረግ ጥረት አድርጋለች የአሁኑ የመሐመድ ቢንዛይድ ጉብኝት አላማ ትኩረቱን በሀገር ውስጥ ጉዳይ ላይ ያደረገ ሊሆን እንደሚችል አቡ ሀሻም ያምናሉ በአማራ ክልል ብቻ ሳይሆን በመላው ኢትዮጵያ ወታደራዊና ፖለቲካዊ ችግሮች እየታዩ የጠቅላይ ሚኒስትር አብይ አህመድ ተቀባይነት እያሽቆለቆለ መሄዱም የሚታይ ነገር ነው ይላሉ ጠቅላይ ሚኒስትሩ ውስጣዊ ድክመት እየታየ ነው አስተዳደራዊ ኢኮኖሚያዊና ሌላም ሌላም ችግሮች ተጨማምረው በብዙ ድክመት ይታያል ችግሩ የመፈንዳቱ ነገር የጊዜ ጉዳይ ነው ማለት ይቻላል ብለዋል የፕሬዝዳንቱ ጉብኝት ሀገራቸው ከነዚህ ሀገሮች የመውጫ መንገዶችን ለማሳየት ሊሆን እንደሚችል አቡ ይገምታሉ ሌላኛው ግምታቸው ደግሞ ከኢትዮ ኤርትራ ግንኙነት ጋር የተያያዘ ነው የሁለቱን ሀገራት መሪዎች ለሽልማት ያበቃቸው የሰላም ስምምነት እየሻከረ ይገኛል የሚሉት የፖለቲካ ተንታኙ በፌዴራል መንግስት እና በህዋት መካከል የተካሄደው ጦርነት የተቋጨበት መንገድ ፕሬዝዳንት ኢሳያስን የሚያስደስት እንደማይሆን ይገልጻሉ በጦርነቱ ወቅት ከሁለቱ መንግስታት ጎን የቆሙት ፋኖዎች እና የአማራ ክልል ሚሊሻዎች ትጥቅ እንዲፈቱ መጠየቁ የተለያዩ ጥያቄዎቻቸው አለመመለሳቸው እንዲሁም ጠቅላይ ሚኒስትር አብይ ውግንናቸው ከአሜሪካ እና ከውሃት ያደረጉ መስሎ ለፕሬዝዳንት ኢሳያስ ሊታያቸው ይችላል ይላሉ በዚህ መንገድ ያላቸው መተማመን በጣም ተጎርቷል ሊባል ይችላል እስከ መጠራጠርም ተደርሷል ብለዋል ምንም እንኳን ከመንግስት ይፋዊ መንጭ የተጠቀሰ ባይሆንም ጠቅላይ ሚኒስትሩ ወደብ ለማግኘት ኃይል ጭምር ሊጠቀሙ እንደሚችሉ ተናግሯል ተብሎ በተለያዩ መገናኛ ብዙሀን መነጋገሪያ ሆኖ ነበር የወደቡን ጉዳይ ጠቅላይ ሚኒስትሩ በይፋ ባይገልጹትም እያሸክረ የሚመስለውን ግንኙነት የባሰ ሊያበላሸው የሚችል ነው ይላሉ ኤርትራዊ የፖለቲካ ተንታኝ የተባበሩት አረብ ኤምሬቶች ወደ ኢትዮጵያ ማቅናቷ ይህንን ከግምት አስገብታ ሊሆን እንደሚችልም ይገልጻሉ ኢትዮጵያ ካለኤርትራ የሚያጋጥማትን ታላላቅ ችግሮችን ብቻዋን የመፍታትም አቅሟ በአሁን ደረጃ አለመኖሩ ሊታያቸው ይችላል የእነዚህ የሀገሮች መደጋገፍ ለሁለቱ ዋስትና ነው በተለይም በቀውስ ውስጥ የምትገኘው ኢትዮጵያ በመሆኗ የኤርትራ ድጋፍ እንደሚያስፈልጋት በማሰብ ይመስላል ብለዋል ጥያቄው ከኢትዮጵያ በኩል ቀርቦ ሊሆን እንደሚችልም ሐሻም ይገምታሉ ከፕሬዚዳንት ኢሳያስ ጋር አስታርቁን ያለን ውስጣዊ ችግሮችም ከፕሬዚዳንት ኢሳያስ ጋር ለመፍታት እፈልጋለው ብለውም ሊሆን ይችላል በራሳቸው ተገናኝተው ሊፈቱት ያልቻሉትን የጋራ ወዳጅ ጠርቶ ይህን ነገር እንድንፈታ እርዳን ሊሉት ይችላሉ ብለዋል ከዲፕሎማሲያዊ ፋይዳ አንጻር በዚህ ጉብኝት ሁለቱም ሀገራት ተጠቃሚ መሆናቸውን የሚያነሱት የፖለቲካ ተንታኙ ጉብኝቱ የተባበሩት አረብ ኤምሬቶች የተጽዕኖ መድረኳን የምታሰፋባት ይሆናል ኤርትራና ኢትዮጵያ የቅርብ ወዳጆች በመሆናቸው ለውጭ ግንኙነት ፖሊሲያቸውም ሆነ ለግንኙነታቸው ሚዛን ይሰጠዋል እነሱም ተጠቃሚ ናቸው ብለዋል የተባበሩት አረብ ኤምሬቶች ከኢትዮጵያ የምትፈልገው ብዙ ነገር ሊኖር እንደሚችልና በተለይ ኢትዮጵያና ሱዳን የእርሻ ምርት አቅራቢዎቿ ሊሆኑ እንደሚችሉ ይገልጻሉ ኢትዮጵያና ሱዳን ብዙ የእርሻ መሬት አላቸው የዝናብ እጥረት የለባቸውም በውሃ አቅርቦት ሊደግፏት ይችላሉ የተባበሩት አረብ ኤምሬቶች የውሃ እጥረት አለባቸው ኢትዮጵያ የሚጠጣም ይሁን ሌላ ውሃ የማቅረብ እድል አላት ብለዋል ከመቶ ሚሊየን በላይ ህዝብ ያላት ኢትዮጵያ ለእምሬቶች ምቹ ኢንቨስትመንት አማራጭ ልትሆንም ትችላለች ነው የሚለው ትልቁ ጉዳይ ደግሞ ዲፕሎማሲያዊ ነው አዲስ አበባ አፍሪካ ህብረት መቀመጫ ናት በአመት ሁለት ጊዜ ከሚካሄዱት የሀገሪቱ መሪዎች ሰብሳቢዎች አንደኛው አዲስ አበባ ላይ ያከናውናል ይህ ደግሞ ለኤምሬቶች 54 የአፍሪካ ሀገራትን በቀላሉ ለማግኘት አቆራጭ መንገድ መሆኑን የፖለቲካ ተንታኙ ይገልጻሉ አፍሪካ ቀንድ ደግሞ ሀያላን ሀገራት ቀልባቸውን ከጣሉባቸው አካባቢዎች ቀዳሚው ነው ኢትዮጵያ በአካባቢው በተለያዩ መስፈርቶች ከባድ ሚዛን መሆኗን አንስተው ኤምሬቶች በኤርትራም ሆነ በጅቡቲ የሚፈልጉትን ለመፈጸም ኢትዮጵያን ይዘው በቀላሉ ሊያራምዱት ይችላሉ ብለዋል ይህ ዲፕሎማሲያዊ ፋይዳዊ ደግሞ ከሁለቱም በላቀ ለኢትዮጵያ አስፈላጊ በመሆኑ ጠቅላይ ሚኒስትር አብይና ሀገራቸው ከዚህ ጉብኝት እንደሚያተርፉ ይገልጻሉ ግንኙነቶች ከኤርትራ ወይም ከአጎራባች ሀገራት ጋር ሊሻክር የተባበሩት አረብ ኤምሬቶች የመርዳት እና የመደገፍ አቅም ሊኖራት ይችላል ብለዋል ወታደራዊ ስምምነቶች ሲመለከቱ ደግሞ በተለያዩ ጊዜያቶች ወታደራዊ ስምምነቶችን የተፈራረሙት የተባበሩት አረብ ኤምሬቶችና ኢትዮጵያ በወታደራዊ መስክም ግንኙነታቸው እየጠነከረ ያለ ይመስላል 19 የጦር አውሮፕላኖች ትርኢት በተባበሩት አረብ ኤምሬቶች በ2012 ዓ.ም ተከናውኗል። በዚያ ወቅት ኢትዮጵያና የተባበሩት አረብ ኤምሬቶች በመካከላቸው ወታደራዊ ትብብርን ለማጠናከር የመግባቢያ ስምምነት መፈራረማቸው ተገልጾ ነበር። ከዚያ በኋላም ለሁለት ዓመታት በሰሜን ኢትዮጵያ በተካሄደው ጦርነት የሁለቱ ሀገራት ስም አብሮ ተደጋግሞ ተነስቷል። በጦርነቱ ወቅት መቀመጫውን በኤርትራ ያደረጉ የተባበሩት አረብ ኤምሬቶች ወታደራዊ ሰው አልባውረው ፕላኖች ወይንም ድሮኖች ተጠቅመዋል የሚል ክስ ተሰምቶ ነበር በወቅቱ በትግራይ የፌዴራል መንግስት ላይ ነፍጥ ያነሱት ኃይሎች አሰብ የሚገኙ የተባበሩት አረብ ኤምሬቶች ሰው አልባውሮ ፕላኖችን ድሮኖችን ድጋፍ እየጠየቁ ነው ሲል ቅሬታ አሰምተው ነበር ለዚህ ክስ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በወቅቱ አየር ኃይሉ በጦር አውሮፕላኖች ሚሳኤሎችና ድሮኖች ጥቃት እየፈጸመ መሆኑን አረጋግጠው ራሳችንን አሰልጥነን አስታጥቀናል ሌሎች መግለጫዎች ውሸት ናቸው ራሳችንን በገነባ ነው ኃይል ጠላትን እያጠፋን ነው ብለው ነበር በኢትዮጵያ ያለው የውጭ ምንዛሬ ጥረት ለአመታት በመንከባለል ላይ ይገኛል ይህ ደግሞ በርካታ ኢኮኖሚያዊ ችግሮችን ማስከተሉ ተደጋግሞ ተነስቷል በዚህ ደረጃም ኤምሬቶች ሊረዷት ይችላሉ አሁን ባለው የውጭ ምንዛሬ ጥረት ብዙ ሊጠቅሟት ይችላሉ ከዚህ በፊትም ረድተዋታል ብለዋል አቡ ሐሽም ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ በአቡዳቢ ያደረጉትን ጉብኝት ተከትሎ የተባበሩት አረብ ኤምሬቶች በቀጥታ ወደ ማዕከላዊ ባንክ የሚገባ እንዲሁም በውጭ የቀጥተኛ ኢንቨስትመንት መልክ ለኢትዮጵያ በጥቅሉ 3 ቢሊዮን ዶላር ለመስጠት መስማማቷ ይታወሳል ባለፈው ሳምንት አዲስ አበባ ሲደርሱ ሞቅ ለአቀባበል የጠበቃቸው ፕሬዚዳንት ሼክ መሐመድ ቢንዛይድ አልናያን ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ መወያየታቸው ተገልጿል መሪዎቹ በኢትዮጵያ እና በተባበሩት አረብ ኤምሬቶች መካከል ያለው ግንኙነት ከጊዜ ወደ ጊዜ እየተጠናከረ እንደመጣ መናገራቸውን የጠቅላይ ሚኒስትር ጽህፈት ቤት ባወጣው መረጃ አመላክቷል በጉብኝቱ ወቅትም በሁለቱ ሀገራት መካከል ኢንዱስትሪን ግብርናን ኢንቨስትመንትንና ፋይናንስን ጨምሮ በተለያዩ ዘርፎች 17 ስምምነቶች መፈራረማቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል ይህም ሁለቱ ሀገራት በውስን መስኮች ላይ ሳይሆን በተለያዩ ዘርፎች ያላቸውን ትብብርና ግንኙነት የሚያጠናክር እንደሚሆን ይታመናል በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጣውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከእኛ ጋር ስለሆናችሁ ከልብና መሰግናችኋለን።